አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት በስጋ የምኖረው ለምን ተብሎ ሲጠየቅ እኔ አለ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕግ በኩል ለሕግ ስለዚህ ለራስህ ሕያው እንድትሆን አይደለም። ሮሜ ላይ ስለ ስጋ ባወራበት ቦታ ሁሉ እግዚአብሔር በእናንተ ይኖራል ነው የሚለው። አዲስ ኪዳን ላይ የእግዚአብሔር መኖሪያ ነው ስጋ ነው የሚለው። ስለዚህ ስጋ if you like it or not የኑሮ መሩም ስርዓቱም ነገሩም ወይ የእግዚአብሔር ነው ወይ የሰይጣን ነው። አሁን የራስ መሆን አይችልም፣ የደንገነት አልፏል፣ የራስ አይደለም። ወይ የእግዚአብሔር ነው ወይ የሰይጣን ነው። አልቻልኩም ሚለው ቃልስ አይሱ እሱኮ ክርስቶስ ኢየሱስ ሳይመጣ በፊት ክርስቶስ መጥቷል። ጸጋ ተገልጧል። እኛ ምናወራውን ጸጋ አይደለም ማለት ጸጋ ኃይል ትክክለኛ ኃይል ክርስቶስ በመስቀል ላይ ሞቷል። ክርስቶስ በመስቀል ላይ ለመንፈስ አልሞተም ለመንፈስ አልሞተም። ክርስቶስ መስቀል ላይ ለመንፈስ አልሞተም፣ በስጋ ሞተ ብሎ የስጋን አጥያት ነው የሚያወራው። ስለዚህ ስጋክ እምነት ኖሮ በእምነት ጸጋውን ከተቀበልክ ይሄ ስጋክ የጽድቅ የጦር ዕቃ ነው። ጽድቅን ነው የሚያራምደው። በሽታ አይኖርበትም፣ ርግማን አይኖርበትም፣ ፍርሃት አይኖርበትም፣ ሞት አይኖርበትም። whatever you call it በስጋ ሰውነት ላይ መኖር አይችልም። አይችልም ስንል ይሄ ናቹራል ስጋዬ ከኃጢአት ጋር ያገናኘው ምን ነበረ ብለ መጠየቅ አይቀርም። በቃ ሐዋርያት የሚነግሩ ክሱን ተሰቀለ ሚሉ ክሱን ሞተ ሚሉ። ለምሳሌ ክርስቶስ በስጋ ሞቷል፣ አብረነው ሞተናል አይደል? ማን ሞተው? ይሄው አለው እኮ አልሞትኩም። ታዲያ ማን ሞተው? ክርስቶስ ተሰቀለ ይላል። ማን የተሰቀለው? ተሰቅሏል እኮ። እኛ ሐሳባዊ ነው የምናረገው፣ ስብከታዊ ነው እኛ የምናረገው። አይደለም፣ ሪል ነው፣ ተሰቅሏል። የተሰቀለው ማን ነው? ማን የተሰቀለው? መጽሐፍ የሚለው እናንተ ተሰቀላችሁ አይልም። ስጋን ከክፉ መሻቱ ጋር ሰቀሉት ነው የሚለው። ምኞት ነው የሚሰቀለው። አሁን እኔ ኤክስፒሪየንስ ያላረኩትን ነገር አይደለም አሁን ማወራችሁ፣ ስደርስበት አስተምራችኋለሁ። ጸጋ መጥቷል ስንል በቃ ግሬስ አለ። እንደ እግዚአብሔር ልጆች እንድንኖር ጸጋ ተሰጥቶናል። ኃጢአት ማድረግ አንችልም። ኃጢአት አናረግም አይደለም፣ ማድረግ አንችልም። ዋይ ምኞት ውስጣችሁ ስለሚሞት ሁሉን ነገር የምታረጉት ከምኞት ስለምትነሱ ነው። ምኞትን በራስ አታቆመው፣ ከክርስቶስ ጋር በመሞት ነው የምትሞተው። ደግሞ ሲምፕሊ በእምነት ከእሱ ጋር እኔ የእሱ ነኝ ስትል ነው። ከእርሱ ጋር እንድትኖሩ ወደ መስቀል ይዞ ሄዶ ገድሎሃል። ከሱ ጋር ከሙታን አስነስቶ የትንሣኤው ጌታ ባንተ ውስጥ ይኖራል። ስለዚህ ሞታልም ተነስተሃልም እንጂ ሞታ አንተ ሞታ አልቀረም። ሞታልም ተነስተሃልም። በእርሱ ውስጥ ምኞትን እንደገደለው ጸጋ ስለሰጠህ ምኞት አንተ ውስጥ አይሰራም። ምኞት አይሰራም። ሀብት ለማግኘት እኔ አሁን ምኞት የለኝም፣ ግን ሁሉ የኔ ነው። አንድም አይጎድለኝም፣ ምንም አላጣም። እግዚአብሔር አጥቶ አያውቅም፣ አጥቶ አያውቅም። እግዚአብሔር ዘላለም አንተ እግዚአብሔር ነህ እንዴ? አይ በስጋ የምኖረው እኔ ሳልሆን በእኔ ውስጥ እግዚአብሔር ነው። እግዚአብሔር ተናዶ አያውቅም፣ አይናደድም።
እግዚአብሔር ተፈታትኖ ታውቅም የሆነ የሚፈታተን ነገር አሁንስ ተፈታተነኝ እኮ ይሄ ነገር አይልም ዝሙት ይሁን ካራክተር ይሁን የሆነ ውጫዊ ነገር ይሁን ተፈታትኖ ታውቅም እግዚአብሔር አውቅም ሶ አንተ ስለምትኖር ነው የምትፈተነው እግዚአብሔር ባንተ ሲኖር ጳውሎስ እንደሚለው ነው የሚለው እንገፋለን ግን አንጣለን እንወድቃለን ግን አንጠፋ የለንማ ያ ኔቸር የለንም ውሸተኞች እንባላለን እውነተኛ ነን እግዚአብሔርም ተብሏል ደሆች እንባላለን ብዙዎችን ባለጠጋ እናረጋለን የምንሞት እንመስላለን ዘወትር ሕያዋን ነን ሕያዋን ነን ሕያው ኖርማል ሕያው ኤግዚስት ማድረግ ከመሰለ ትሳሳታለህ ሕያዋን ነን የምንሞት ስንመስል ሂውማን ነው የምትመስለው ኖርማል ሰው ነው የምትመስለው ግን አንተ የእግዚአብሔር ልጅ ሆነክ ከጨለማ ወደ ብርሃን መጥተክ በብርሃን በትንሣኤ ህይወት ምትኖር ሰው ነ ግን ሲያዩ ምትሞት ነው ምትመስል ከጎን ካለው ሰው ጋር አንድ ነው ምን አለ መዝሙር 82 ላይ እግዚአ አማልክት ናችሁ አልኩ ብሎ ሁላችሁም የልጆች የአምላክ የሉል ልጆች ናችሁ አለና ቀጥሎ ምን ይላል ከሰዎችም እንዳንዱ ትወድቃላችሁ እንዳያላን ታንቀላፋላችሁ ትሞታላችሁ ኖርማል ነው ግማነ ስለዚህ ለሶስቱን ስቴጅ ነው እንድትማሩ የተፈለገው እነኚህ ሶስት ስቴጆች በትክክል ከገቧችሁ እግዚአብሔር በመደል ላይ መቅደስ ያገኛል በዚህ ትውልድ መሃል እግዚአብሔር አለ እግዚአብሔር ነን ብለው እግዚአብሔር የሌለባቸው ሰዎች አይደለም ማለት እግዚአብሔር አይደለንም ደግሜ ላለው እግዚአብሔር አይደለንም እግዚአብሔር በእኛ ይኖራል መቅደስ ነን አካሉ ነን ብልቶቹ ነን እኔ እግዚአብሔር እንደምፈልገው ሚገርመው ማለት ነው እግዚአብሔር እኔን በጣም ይፈልገኛል በጣም እግዚአብሔር ለምንድን ነው ዘላለም አንተም በጣም ይፈልግ አካል ስለሚፈልግ ራሱ መግለጥ ይፈልጋል አካል ይፈልጋል እግዚአብሔር እዚህ ተሰብስበን እግዚአብሔር የሚገለጥበት ነፍስና አካል በርና አካል ካላገኘ እኛ ነን ጸልየም እንሄደው እግዚአብሔር ሲያገኘ ግን ይፈውሳል ታምር ያረጋል ይተክላል ይነቅላል ያንድ ሰው ናፍ ይዞ ማለት ምንም መቶ ሰው አይፈልግ ያንድ ሰው ናፍ ይዞ በውስጣቸው ኖራለው አለና በመካከላቸው እገኛለሁ አለ እግዚአብሔር መሐላችን ፕሬዘንሱ ዱዌል ያረጋል ይመጣና ሁላችን ፊል እናረጋለን እግዚአብሔር አለ ምናምን እንላለን ከዛ በኋላ በውስጣቸው ኖራለው ሰምበዲ አፉን ከፍቶ እግዚአብሔር እንዲህ ይላል ይላል ሰምበዲ የእግዚአብሔርን ጥበብ ያስተምረናል ሰምበዲ የእግዚአብሔርን ኃይል ያሳየናል እየፈወሰ ማለት ሰውዬው አይደለም ማን ነው በመሐላችን ያለ እግዚአብሔር ነው እኛ አንዳችን ካንዳችን ምንም አንለያየው እግዚአብሔር ግን ራሱን በያሬድ ውስጥ ከገለጠ በተስፋ ጽዮን ውስጥ በሌላ መልክ ይመጣል በዳኒ በሌላ መልክ ይመጣል በዘላለም በሌላ መልክ ይመጣል ለምን ብልቶቹ ስለሆነን አንዱ ስጦታ ካንዱ ጋር አሁን ይሄ ማኖፍ ዋን ሾ ምናምን አይሰራም በገዛ ብቃትም አይደለም ማንንም ጎበዝ የሆነ ማላችን አይደለም ልዩነታችን ምንድነው የቅድስና ጉዳይ ነው እና የእግዚአብሔር ቅባትና ጥሪ ጉዳይ ነው የእግዚአብሔር ሹመት ጉዳይ ነው ከጠሪ እንጂ ከሰውየው አይደለም አይደል ሚለው ከጠሪው ከሆነ ያዕቆብን ወደድኩ ኢሳውን ጠላው ካለ የእግዚአብሔር አጀንዳ ነው የዘላለም አይደለም
በኔ ሁኔታ ግን ሊገለጥ ያለውን ሚገልጠው እኔ ራሴን ከሰጠሁት ነው። እኔ በዚህ ምን ማለት ነው? በስጋ ከገለጣለው ሲል ስጋን አንተ ኮንትራክት ለጋለሞታ ሰጠ። ከዛ በኋላ እግዚአብሔር በስጋ ይመጣል? ይመጣል? አንተ ከጋለሞታው ጋር ተኝተህ መነሳትህን ነው የምታየው። መጽሐፍ እንደሱ አይደለም። ተኝተህ ተነሳ አይልም መጽሐፍ። መጽሐፍ እንደሱ አይልም። ምን እንደሚል ላሳያችሁ። አረ ተወኝ እንደሚል ጥቅሱ ሁሉ የሚያወራው ስለ ስጋና ስለ ቅድስና ነው። ጥቅሱ ሁሉ የሚያወራው እኮ ነው የምላችሁ። ምን እንዳለ ታውቃላችሁ? ላንብብላችሁ። አንደኛ ቆሮንቶስ 6 ላይ በጣም ነው የምደነግጡት እንዴ? እንዲህ ነው? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርስ እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ይሄ እነኚህ ራሳቸው ሁሉም የራሳቸው ትርጉም አላቸው፣ በሶስቱ ካታጎሪዎች ማለት ነው። ሁሉ ተፈቅዶልኛል የሚለው የትኛው ካታጎሪ ነው? ሆድም ለመብል ነው የሚለው ሰውየው እንዴት ከወደቀ በኋላ ነው ለመኖር የሚበላው? ይገባችኋል? ምለው ቀጥሎ የሚለውን ስሙ። ስጋ ግን ለጌታ ነው። ስጋ ግን ለጌታ ነው። ቀጥሎስ እንጂ ለዝሙት አይደለም አለና፣ ጌታም ለስጋ ነው። ጌታ ለመንፈስ ነው አለ። ጌታም ለስጋ ነው። ጌታ ራሱ ሕያው መሆን የሚችለው በምንድን ነው? በስጋ ነው። ለምንድን ነው የትንሣኤ ምስክር ቸርች የሆነችው? ለምን ለምን ራሱ አልሆነም? ለምን ራሱ የትንሣኤውን ኃይል ራሱ ከሞት ተነስቶ ለዓለም ለምን አልገለጠም? እንደ መጀመሪያው ነው እየዞረ በየመንደሩ ሊሰብክ ነው። የትንሣኤውን ኃይል ይዞ ከሙታን የተነሳውን ሥጋ እየዞረ ሊያሳያቸው ነው። ኖ እንደሱ አይደለም ማለት ቸርች ፈጠረና የትንሣኤውን ኃይል ከተተባቸውና ወደ ዓለም ሁሉ ላካቸው። ይታያል። ኢየሩሳሌም ሆኖ ናዝሬት ሄዶ ሊሰብክ አይደለም። አሁን አብ እንደላከኝ እኔ ደግሞ እልካችኋለሁ። እናየዋለን። ኢየሱስን ለብቻው አብ ልኮት መጥቶ በምኑ ነው አብን የገለጠ? ይገባችኋል? የመለ ጌታም ለስጋ ነው አለና ስሙ ምን እንደሚል ለስጋ ነው ብሎ እዩት፣ እዩት። እግዚአብሔር ጌታን አስነሳ አለ፣ እኛንም በኃይሉ ምን ይለናል? የት? ከሙታን አንድ ቀን። ኧረ አይደለም፣ ጌታን አስነሳ እኮ ነው ያለው። ስለ ትንሣኤ ኃይል በስጋክ ስለ መገለጥ ነው የሚያወራው። የትንሣኤ ኃይል በስጋክ ይገለጣል ነው የሚለው። በምናወቅ ዘላለም ሮሜ 18 ላይ ሂዷ። ሮሜ 8 11 ምን ይላል? ኢየሱስን ከሙታን ያስነሳው መንፈስ በእናንተ ዘንድ ቢኖር ለሚሞተው ምን ሰውነታችሁ እንዴ? ቆሮንቶስ ላይ ምን ይላል ጳውሎስ? ምንድን ነው ያለው ጳውሎስ? በዚህ ሸክላ ዕቃ ውስጥ ክቡር መዝገብ አለና የኢየሱስ ሕይወት በሚሞተው ሰውነታችን ይገለጥ ዘንድ። የኢየሱስም መሞት ተሸክመን እንዞራለን ብሎ አልጨረሰውም እኮ። አመንኩ ስለዚህ ተናገርኩ አለና ምን አለ? ኢየሱስን ያስነሳው እኛንም ከእሱ ጋር ያስነሳናል። ስለዚህ ስጋችሁ ላይ ስጋችሁን እያጎሳቆላችሁ ያላችሁ ሰዎች፣ ስጋችሁን እንስሳ ያረጋችሁ ሰዎች፣ ስጋችሁን እንደ ተራ ነገር የቆጠራችሁ ሰዎች፣ ግሬስ የሚገባችሁ አሁን ነው። ጸጋ የሚገባችሁ አትችሉም ማድረግ ኃጢአት። ኃጢአት በስጋክ ላይ መኖር አይችልም። ከኃጢአት አርነት ይወጣል ስጋ። ስጋ ነው የሚወጣው። ጥቂት ጊዜ መከራ ትቀበላለ። ጥቂት ጊዜ መከራ የምትቀበለው እንዲህ እንትን ምናምን አይደለም። የክርስቶስ የሞቱ ስርዓት ውስጥ ስታልፍ ጥቂት ጊዜ መከራ ትቀበላለ። ነገር ግን መከራ የተቀበለ ኃጢአትን ትተዋል።
በቃ ይቆማል። ይሄ ለስትፉል የሆነ ሚኒስትሪክ በመኞት የተሞላ ሚኒስትሪክ ይቆማል። እግዚአብሔር ይገለጣል። ያቆ አገልግሎታችን እንኳን ኃጢአት ነው። ኃጢአት አገልግሎታችን ለስትፉል ነው። ምኞት የበዛበትና የሞላበት አገልግሎት ነው። አገልግሎታችን እንኳን ማለት ማይክ ይዘን እዚህ ቆመን መድረክ ላይ ለሰዎች እየተነበይን ለስትፉል ነን። ኃጢአት አንዴ ኃጢአት የሚባል ማመንዘር፣ መስረቅ ምናምን ለስት ነው። ለስት ነው ኃጢአት፣ ሌላ ነገር የለውም። ለስት ነው። እየሰበክ ለስትፉል ምን ማለት ነው? ይሄ ኮቨስቸስነስ አይደል የሚለው? የሚጓጓ የሚናፍቅ የሚፈልግ አይደል ምኞት የሚለው? ላጭ የሚዝረከረክ ማለት ነው። የዝነኝነት ለስት፣ የገንዘብ ለስት፣ በሌላው ላይ የመሰልጠን ለስት። በቃ ምኞት እያገለገለ እኮ ነው። ወንጌል ቆመ እየሰበክ ጎዳና ላይ እየጮክ ዝነኛ የመሆን ለስት፣ የቃሎችክ ብርታት ምን መገለጥክ አወራርክ ምናምን ለስትፉል ነው። ሲን ሲን ነው በቃ። እና አሁን ጌታ በዚህ ውስጥ እለፍ ብትሉት ሰው ተች ያደርጋል። ጌታ አልፎ ሽባ ያስነሳል፣ ዕውር ያበራል፣ የሰንበድን ዴስቲኒ ይቀይራል፣ ብሌስ ያደርጋል። ለስትፉል ሆነ ገንዘብ እየተመኘ ከንትና ለመብለጥ እየተመኘ ተንቤ ሳትጨርስ ገና የሚያመጣውን ውጤት እየጓጓ ቪዲዮ ላይ ተለቃ የምትፈጠረዋን ነገር እያሰብክ እንዴ! እኔ በጣም ነው ያፈርኩት፣ በጣም ነው ያፈርኩት። ያፈርኩት ስላችሁ እኮ ሳየው ማለት ነው። እውነትም ባይገለጥ ነው ትክክል። እንዴ ድሮ እኮ የትኛውን ሰው መሆን ትወዳለህ ምናምን እያነ ስንማር እኮ ኢት ዋዝ ሲሪየስ። የጉባኤ መሙላት፣ የፋይናንስ መገኘት፣ እንዴ አይ ዶንት ኬር ፋይናንስ ተገኘ አልተገኘ፣ ማን እንደሆንኩ ካወቅኩ እንኳን ስለ ፋይናንስ ላስብ። ማን እንደሆንክ ካወቅ ማለት እኮ ነው፣ ማን ነው በእኔ ያለው፣ የማንን ስራ ነው የምሰራው፣ የማን መገለጥ እንዲሆን ነው እየለፋ ያለሁት። እሱን ካወቁኝ እኔ ስለ ሰዎች ተቀበሉኝ አልተቀበሉኝ፣ የሆነ ቸርች ህዝቡ በዛ አገልጋዮች እንዲሆኑ እንደዛ ሆኑ ዳትስ ኖ ማይ ቢዝነስ። የሆነ ግሩፕ ፈጥረ በሰው እንጀራማ አትምጣ ምናምን እየተባባልክ ግሩፕ ሰርተ ምትደባደበው በቃ አታውቀው። ኃጢአት ነው። አገልግሎት ራሱ ኃጢአት ነው። አገልግሎት እኮ ነው ምላችሁ። ሽረባ እንዲህ አይነ ተከፍቶ እኮ ስታይ ስብሰባ ተቀምጠው ሽረባ ሽረባ አገልግሎት ነው እንዴ? መሪዎች ተንኮል። ይህ ለስትፉል ነው እኮ ቁጭ ብሎ እንዴት ቸርች እንደሚከፍትና እንዴት አድርጎ ከህዝቡ አውጥቶ እንዴት ነገ ቤት እንደሚይዝ እንዴት ቤት እንደሚይዝ እንዴት ቲቪ ከፍቶ ዝነኛ እንደሚሆን እያሰበ ይሄ አገልግሎት ነው እንዴ? ኢስ ለስት ምኞት ነው። ኃጢአት ነው ምኞት። ምኞት ነው ኃጢአት። ያልሞተ ማለት ምኞት ማለት ሌላ ትርጉም የለውም። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ ላይክ ያድርጉ፣ ሼር ያድርጉ፣ ኮሜንት ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርስዎ እንዲጠቀም ሼር ያድርጉት። እርሱም ለሌላ ሼር በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።